Hello everyone, my name is Abraham from AKTube, and in this video we are going to look at an auxiliary verb can. Okay, so ይሄ lesson 67 ነው can በሚለው የauxiliary verb አይነት ዙሪያ ያሉ ዩዞችን ያሉ ፋንክሽኖችን እንመለከታለን ማለት ነው ስለዚህ can spellingu can ነው ስለዚህ can ምንድነው can is modal auxiliary verb okay modal auxiliary verb ይባላል it is modal auxiliary modal auxiliary verb okay የተለያዩ ወይም ብዙ modal auxiliary verbዎች አሉ እንደ may okay might should okay could can ስለዚህ አንዱ can ነው ማለት ነው ስለዚህ ይሄ modal auxiliary verb ቋንቋ ውስጥ ሲገባ ወይም አረብ ተነገር ውስጥ ሲገባ የራሱ የሆነ ፋንክሽን አለው የራሱ የሆነ use አለው የራሱ የሆነ form አለው ስለዚህ what is the form of can in a sentence okay so formu arafta negerut sigaba min aynet form no yemikettelo can plus v1 form of the verb yihenyo v1 gin it must be without to okay without to okay misale enimelket he can read bil ayachu can mitlwa yichi can arafta neger us gebtallej keza qetlo mannallej read mitlallej okay he can read can plus v1 form of the verb okay he can reading annilim okay he can reads annilim he can read no mnilaw okay አንዳንድ ቦታ ለማደናገር ብለው ምርጫ ላይ ትክክለኛ የሆነው ምረጡ ይሉና ምን ይላሉ he can read ይላሉ okay can s አታስገባም okay ስለዚህ ይሄ ስህተት ነው ማለት ነው እንዲሁም ደግሞ አንዳንድ ቦታ ምን ይላሉ he can to read ይላሉ okay ስለዚህ ይሄም ስህተት ነው ትክክለኛው ይቱ ነው ይሄኛው ነው he can read የሚለው የcan ትክክለኛ ፎርም ነው አረፍተ ነገር ውስጥ ሲገባ okay how about its use okay functionu ምን ይመስላል use ማለት ጠቀሜታ ማለት ነው okay አረፍተ ነገር ውስጥ ሲገባ ጠቀሜታ አለው ለምሳሌ እስክሪብቶ ለመጻፍ ይጠቅማል ኦኬ እስክሪብቶ ለመጻፍ ይጠቅማል ላጲስን ብትወስዱ ደግሞ የጻፋችሁት ነገር በርሳስ ጽፋችሁ ከሆነ እሱን ለማጥፋት ይጠቅማል ስለዚህ ካን ደግሞ ቋንቋ ውስጥ ምን አይነት ዩዝ አለው ምን አይነት ጥቅም አለው ኦኬ የመጀመሪያው ዩዜጅ ቱ ኤክስፕረስ አቢሊቲ ማለት ምን ማለት ነው ችሎታ ማለት ነው ኦኬ ሶ ችሎታን express ማድረግ የፈለገ እሱን ካንን ይጠቀማል to express ability or to express capacity okay to express capacity ሁለቱ ተመሳሳይ ቃል ናቸው ability የሚለው ቃልና capacity የሚለው ቃል ተመሳሳይ ናቸው ለምሳሌ he can read የሱን ability ነው የገለጽ ነው okay ማንበብ ይችላል ማለት ነው so to express ability to express capacity yandin sow chilota yandin sow yemadreg chilota yemefetsem chilota essun lemeglets manin nittekemallen kanin nittekemallen all right so how about the second one to express permission okay fiqad lemetayek sinfelg kanin nittekemallen okay permission ለምሳሌ መኪና እያሽከረከራችሁ እንዳላችሁ የሆነ ቦታ ፓርክ ማድረግ ብትፈልጉ ኦኬ እዛ አካባቢ የቆመ ሰው ካለ እሱን ለመጠየቅ ብትፈልጉ ኦኬ ካንን ትጠቀማላችሁ ክፍል ውስጥ ክላስ እየተከታተላችሁ ከሆነ ወደ ውጪ
በልዩ ልዩ ሁኔታ የመውጣት ሁኔታ ቢፈጠር ኦኬ ፍቃድ ለመጠየቅ መምህሩን ለማስፈቀድ ካንን ትጠቀማላችሁ። የተለያዩ ፐርሚሽኖችን ለመጠየቅ የሚፈልግ ሰው ካንን ቢጠቀም ሞር ግራማቲካል ይሆናል። ኦኬ how about the third function to express possibility okay to express possibility okay to express possibility possibility in express ለማድረግም ይጠቅማል ማለት ነው። ኦኬ ስለዚህ ካን ብዙ ጠቀሜታዎች ቢኖሩትም ዋናዎቹ ግን ቋንቋ ውስጥ የተለመዱት እነዚህ ናቸው። ካን ኢዝ ዩዝድ ቱ ኤክስፕረስ አቢሊቲ ካን ኢዝ ዩዝድ ቱ ኤክስፕረስ ፐርሚሽን ካን ኢዝ ዩዝድ ቱ ኤክስፕረስ ፖሲቢሊቲ ኦኬ እስቲ ሌትስ ሉክ አት ሰም ኤግዛምፕልስ ኦኬ examples all right so to express ability she can speak english okay she can speak english እንግሊዘኛ መናገር ትችላለች ነው የሚለው እሺ an eagle can fly higher okay higher than other birds eagle ማለት አሞራ ማለት ነው። አሞራ ከሌሎቹ ወፎች ከሌሎቹ በራሪዎች በተሻለ ሁኔታ ወደ ላይ ወጥቶ መብረር ይችላል። So these two sentences are used to express ability or to express capacity. Okay? The second sentence is used to express the capacity of an eagle that is flying higher. Okay? So the same with the first sentence. የመጀመሪያው አረፍተ ነገር ብትመለከቱ እሷ እንግሊዘኛ መናገር ትችላለች ነው የሚለው። All right, how about the second one? Okay? To express permission. Okay, can I sit here? አንዳንዴ ካፌ ውስጥ ለመግባት ካፌ ውስጥ ቁጭ ብላችሁ ሻይ ለመጠጣት ትፈልጉና ኦኬ ቦታዎቹ በሙሉ ተይዘው አንድ ቦታ ክፍት ብታገኙ can I sit here ብላችሁ ፐርሚሽን ትጠይቃላችሁ። ፐርሚሽን ማለት ፍቃድ መጠየቅ ማለት ነው። So can I sit here? can I borrow your pen? can I borrow your pen? European እርሳስህን መዋስ ይችላልው ማለት ነው። Okay so can I borrow your pen? can I sit here? Okay how about the third example ሶስተኛ ምሳሌ okay to express possibility can is used to express possibility እሺ ምሳሌ እንመልከት። This news can't be true. Okay, ይሄ ዜና ልክ አይደለም። ስለዚህ possibility ለመግለጽ okay, ልክ የሆነ ነገር ልክ ያልሆነ ነገርንም ለመግለጽ ካንን እንጠቀማለን። አንድ ምሳሌ እንጨምር። A book of grammar can be interesting. Okay? A book of grammar can be interesting. Okay? A book of grammar can be interesting. Okay? Make this capital letter. Okay? Here አረፍተ ነገር መጀመሪያ ስለሆነ capital letter አድርጉት. A book of grammar can be interesting. ዋና ዋና ነጥቦችን በመድገም አጠር ያለች ትንሽ ኤክሰርሳይዝ ሰጥቻችሁ የዛሬውን ቪዲዮ እናበቃለን ማለት ነው። ኦኬ ካን ይሄ ሞዳል ኦክዚለሪ ነው። የራሱ የሆነ ምን አለው? የራሱ የሆነ ፎርም አለው። ካን ፕላስ v1 ፎርም ኦፍ ዘ ቨርብ ኢን ኤ ሴንተንስ ኢዝ ኤ ፎርም ኦፍ ካን። ኦኬ የራሱ የሆነ ዩዝ አለው። ይሄ ደግሞ ቱ ኤክስፕረስ አቢሊቲ ያንድን ነገር ችሎታ ያንድን ነገር ካፓሲቲ ለመግለጽ እንጠቀምበታለን። ቱ ኤክስፕረስ ፐርሚሽን ኦኬ
ፍቃድን ለመግለጽ ፍቃድን ለመጠየቅ እንጠቀምበታለን to express possibility possibility ለመግለጽ possibility ለማሳየት እንጠቀምበታለን ኦኬ ምሳሌ እስቲ እንመልከት ምሳሌ ይቺ a ለመጀመሪያው ነች b ደግሞ እዚህ ጋር ላለው to express permission c ደግሞ እዚህ ጋር ላለው to express possibility የሚሆን ምሳሌ ነው ብዙ ምሳሌዎችን በማንበብ የተለያዩ መጻፍቶችን በማገላበጥ የምሳሌዎቹን ብዛት ማስፋት ትችላላችሁ ኦኬ እኔ እዚህ ጋር አጠር ባለ ሁኔታ ለመመልከት ያህል ነው እነዚህ ምሳሌዎች ለቅምሻ ያመጣኋቸው ኦኬ ሺ ካን ስፒክ እንግሊሽ ይሄንን ሙሉ አረፍተ ነገር ብትመለከቱ የሷን ችሎታ የሚገልጽ ነው እንግሊዘኛ ቋንቋ ትናገራለች ኦኬ an eagle can fly higher than other birds an eagle የአሞራውን ኦኬ የሱን ችሎታ የሚገልጽ ነው ስለዚህ በካን እንጠቀምበታለን ለምሳሌ i can drive ማለት ትችላላችሁ i can sing ማለት ትችላላችሁ ችሎታ ብዙ ነገሮችን ችሎታችሁን ለመግለጽ ካንን ብትጠቀሙ ሞር አፕሮፕሪየት ይሆናል ማለት ነው ኦኬ ሶ ዘ ሰከንድ ዋን ኢዝ ካን አይ ሲት ሂር እዚህ ልቀመጥ ካን አይ ቦሮ ዩር ፔን ኦኬ እስክሪብቶ ሆን ልዋስ እንደማለት ነው ስለዚህ ፐርሚሽንን ለመጠየቅ ደግሞ ካንን እንጠቀማለን ኦራይት አይ ቲንክ ኢትስ ክሊር ኦኬ ቱ ኤክስፕረስ ፖሲቢሊቲ የሚሆንና የማይሆን ነገርን ለመግለጽ ደግሞ ካንንም መጠቀም እንችላለን ዚስ ኒውስ ካንት ቢ ትሩ ይሄ ዜና ልክ አይደለም ኤ ቡክ ኦፍ ግራመር ካን ቢ ኢንትረስቲንግ ኦኬ ደስ ይላል ያ የግራመር መጽሐፍ ደስ ይላል ግራመር ኦኬ እሱ አሁን እየተመለከት ነው ያለነው ነገር ግራመር ነው ኦራይት ሶ ኤክሰርሳይዝ ኮሜንቱ ላይ በመጻፍ ኢንጆይ የምታደርጉት ኦኬ ኮሜንቱ ላይ በመጻፍ ፓርቲሲፔት የምታደርጉት ኤክሰርሳይዝ ሰጣችኋለሁ ጊዜ ሲኖራችሁ ሁሉንም የሰጠኋቸውን ኤክሰርሳይዞች ብትሞክሯቸው ችሎታችሁ ካንድ ሌቭል ወደ ሌላ ሌቭል እንዲያድግ ይሆናል ማለት ነው ኦኬ ሶ ዩዝ a modal auxiliary can okay a modal auxiliary can and make three sentences kanin bemetekam 3 arefte negero yisertachu ኮሜንቱ ላይ ጻፉልኝ መጥቼ ቼክ አረጋዋለሁ ሁላችሁም ፓርቲሲፔት አድርጉ የዛሬውን ቪዲዮ እዚህ ጋር አቆማለሁ አብራያችሁ የነበርኩት የናንተው አብርሃም ከኤኬቲዩብ ነኝ በጣም ወዳችኋለሁ በሚቀጥለው ክላስ ከመገኛችሁ እግዚአብሔር ፍቃዱ ይሁን ቻው